መመራን አንጥሮ የማሰብ ክህሎት ያዳብራሉ። ሰው ማሰብ ብቻ ሳይሆን አንጥሮ ለይቶ ማሰብ እንዲችል ከፍተኛ አስተዋጽኦ ያበረክታል። አንጥሮ ማሰብ የሚችል ማንኛውም ትውልድ ዜጋ የተሰጠውን የሚያኝክ አይደለም፣ ማላመጥ ያለበትን ለይቶ የሚያላመጥ ነው። የተማርኩት የምደክመው በሐሳብ ለልና ለማሸነፍ ነው የሚል ዜጋ ተማሪ መፍጠር ነው። የውይይት ክብ አለ። ተማሪ በዚህ ጥግና እዚያ ተጋባርዶ ማከራከር ነበር ድሮ፣ አሁንም እንደሚኖር ተስፋ አደርጋለሁ። ያ ክርክር ሲያድግ ሰዎች በውይይት በሐሳብ ለልና በልጠው ሐሳባቸውን አሰርት አድርገው መሻገር እንደሚችሉ ያውቃሉ። ውይይት የሚባል ነገር ከቀረ መድከም ነው መማር። ወንዙ በደጃፋቸው የሚያልፍ ህፃናት ሊጠሙ አይገባም። ህፃናት ነገናቸው ከትላንት የሚጋመዱት በእውቀት ነው። እውቀቱ ከመምህራን ይፈሳል። መምህራን እውቀቱን ከንባብ፣ ከባህል፣ ከልምድ፣ ከትላንት ይቀዳሉ። ስለዚህም ነገ በመምህራን እጅ ላይ ነው። ብርቱ መምህራን ብሩህ ነገ ይሰራሉ። ኢትዮጵያ ትላንት ነገዋን አልሰራችም። ለነገ መስሪያ የሚሆኑ መምህራን፣ ህፃናት፣ ትምህርት ቤት፣ ቤተሰብ በበቂ መጠን አላፈራችም። ረጅም ርቀት በእግራቸው የሚሄዱ ከአንድ መምህር ጋር እስከ ጉርምስና እድሜያቸው የሚከርሙ አንጀታቸው ከጀርባቸው የተጣበቁ ህፃናት፣ ደሞዛቸው ከዕለት የማያሳልፋቸው መምህራን፣ ውርጭና ሐሩር የሚፈራረቁበት መማሪያ ክፍል መልኳ ነው። እነዚህ ህፃናትና መምህራን ከነገ ህልም ይልቅ የወስፋታቸውን ጩኸት ለማስታገስ ይሻሉ። ጥረታቸው፣ ድካማቸው፣ ራዕያቸው ዛሬን መሻገር ብቻ ነው። የሀገር ነገ በዚህ ውስጥ አይሰራም። ነገ የሚገነባው ራዕይ ባዘሉ መምህራን፣ በተስፋ በተሞሉ ሕፃናት፣ በእምነት በጸኑ ወላጆች፣ ህልም በተሸከሙ ተቋማት ነው። የሀገር ነገ የሚገደው ሥርዓት ለወላጆች፣ ለሕፃናት፣ ለመምህራን፣ ለእውቀት ስፍራዎች ምቹ ዕድል ይፈጥራል። በፖሊሲ በመዋቅር በስነ ልቦና ይደግፋል። ኢትዮጵያ የምትሻው እንዲህ ያለ ሥርዓት መሪ መንግሥት ነው። የአንድ ሀገር አንጡራ ሀብት ወርቅ፣ ነዳጅ፣ መሬት አይደለም። የአንድ ሀገር ሀብት ይህንን ቁስ ትርጉም ወዳለው ነገር የሚቀይሩት ወጣቶች ናቸው። አምራች ባለራዕይ ንቁ ወጣቶች ያሏት ሀገር ዓለምን በመዳፏ ትይዛለች። ይህንን የሚያውቅ መንግሥት ሥርዓቱን ለወጣቶች ምቹ፣ ቀላልና ቀልጣፋ ያደርጋል። ካላማጣ ቀጥሎ ግራካሱ ተራራናት ላይ የምትገኘው ኮረም ከተማ ነች። በከተማዋ ውስጥ የኮረም አጠቃላይ ሆስፒታል ይገኛል። ከተጓዦቹ መሃል አንድ ዶክተር በዚህ ቦታ ማህበረሰቡን አገልግሏል። የቦታው ትውስታ ጨክኖ እንዲያልፍ አላደረገው። ቀልቡን ሰብስቦ የዓመታት ትውስታውን እያውጠነጠነ ወደ ግቢው ገባ። በግቢው ውስጥ እየተዘዋወረ ለውጡን ተመለከተ። ህሙማኑንም በጣቶቹ ዳሰሰ። በዚህ ወቅት አንድ አጋጣሚ ወደ አእምሮው መጣ። ያኔ እሱ እዚህ ሆስፒታል በሚያገለግልበት ወቅት አንዲት ሴት አደጋ ደርሶባት ወደ ሆስፒታሉ መጣች። ባለሙያዎቹ የመጀመሪያ ደረጃ እርዳታ አደረጉላት። ስለደከመችባቸው ቀጥታ ወደ ጽኑ ህሙማን መርጃ ክፍል አስገቧት። ወደ ክፍሉ ሲገቡ መብራት ድርግም አለ። ሆስፒታሉ ጄኔሬተር የለውም። የነበራቸው አማራጭ ኃይል እስኪመጣ መጠበቅ ነበር። የታማሚዋ ትንፋሽ እየቀነሰ መጣ። መብራቱ ብልጭ ብሎ ተመልሶ ሄደ። በዚያው ቅጽበት የታማሚዋስ ትንፋስም ተቋረጠ። ባለሙያዎቹ ለዚህ ምንም ማድረግ አይችሉም።
ልብ የሚሰብር አጋጣሚ ሆኖ አለፈ። እንዲህ አይነት አጋጣሚ እለት በእለት በኢትዮጵያ የሚያጋጥም ክስተት ነው። ለሕክምና ባለሙያዎቹ እንግዳ አይደለም። ክስተቱ ግን ሁሌም ልባቸውን እየሰበረ ያልፋል። ማዳን የሚችሉትን ሕይወት በኃይል ጥረት ምክንያት ወደ አፈር ይልካሉ። የአባይ መገደብ ይህንን የልብ ስብራት ይጠግናል። አባይ ይህንን ያቆማል። ብርሃንን በሀገር ሰማይ ላይ ያዘንባል። ላቦራቶሪ ውስጥ የምንጠቀማቸው የደምና የተለያዩ ናሙናዎችን ምርመራ የምናደርግባቸው ማሽኖቻችን፣ እንደዚሁም ደግሞ የተለያዩ ሲቲ ስካን ኤምአርአይ የምንላቸው የምርመራ አይነቶች አሉ። የውስጥ ህመም ችግሮችን ለመለየት የምንጠቀምባቸው እነዚህ መሳሪያዎች በሙሉ በኤሌክትሪክ ኃይል የሚንቀሳቀሱ ናቸው። በተለይ ደግሞ ታካሚዎችን በጽኑ ህክምና ክፍል ስናክም፣ በድንገተኛ ክፍል ውስጥ አስተኝተን ስናክም፣ የቀዶ ጥገና የሚደረግበት ክፍል ኦአር ውስጥ የተለያዩ ኦፕሬሽኖች በሚሰሩበት ሰዓት የምንጠቀማቸው ማሽኖቻችን፣ እቃዎቻችን በሙሉ ኤሌክትሪክ የሚፈልጉ ይሆናሉ። የኤሌክትሪክ አቅርቦቱ በድንገት ሲቋረጥ እንኳን በየጤና ተቋማቱ የሚደርሰው እክል ቀላል አይደለም። ምናልባት ታካሚዎቻችን ለህልፈተ ህይወት ሊጋለጡ ይችላሉ። እንደነዚህ አይነት አጋጣሚዎች ተከስተው ያውቃሉ፣ በተለያየ ጊዜ እኔ በምሰራባቸው ቦታዎች በሙሉ ማለት ነው። ስለዚህ የኤሌክትሪክ አቅርቦት በበቂ ሁኔታ ኖረ ማለት እንደነዚህ አይነት ችግሮች ይቀረፉልናል ማለት ነው። በጤና ተቋማት በተለይ የኤሌክትሪክ ኃይል አቅርቦት በጣም ወሳኝ ነው። ተጓዡ ይህንን ያውቃል። በልቡ ሰንቆ የያዘው የተስፋ እውነት ይህ ነው። የኮረም ሆስፒታል ልብ ሰባሪ ክስተት ከመኪናው ጎማ ጋር ወደ ኋላ አቀረ። ከፊት ያለው ተስፋ ለችግሩ መድኃኒት አለው። ጊዮን በሀገር ልጆች ክንድ የቀየውንም ባያብሳል። አባይ በነገራችን ላይ የምንመካበት ሩቅ ዘመዳችን አድርገን ነው የምንወስደው። ስለዚህ አባይን ከሩቅ ዘመድ ወደ ቅርብ ዘመድ ማምጣት እንዳለብን ይሰማኛል። እንግዲህ ከተማችን በየሰዓት 166 ሜጋዋት ኃይል አላት። እንግዲህ በአንድ ሃውስሆልድ የሚያስፈልገው የኃይል መጠን ስታንዳርዱ ጠብቆ ከሆነ 5.5 ኪሎዋት ነው። አሁን ያለን ኃይል ከሚያስፈልገን አንጻር 5-10% እንኳን ሊደርስ አይችልም። አባይ ቢገደብ እናቶች በአቅራቢያቸው ጤና ጣቢያዎችን ያገኙ ነበረ፣ በቂ ሕክምና ያገኙ ነበረ። ሳይጉላሉ መጥተው ወቅቱን ጠብቀው ልጆቻቸውን ያስከትሉ ነበር። ጤናማ ልጆች፣ ጤናማ እናቶች፣ ጤናማ ትውልድ መፍጠር እንችል ነበር። በሕፃናት ላይ በተለይ ከእናታቸው ማጸን ሳሉ ጀምሮ ለዚህ ጭስ ተጋላጭ ሲሆኑ ሲወለዱ የጤና እክል ሊኖራቸው ይችላል። ሽሉ ያለ ጊዜው ሊወለድ ይችላል። የመቀጨጭና የመቀንጨር ችግር ሊኖርበት ይችላል። የአእምሮ እድገት ዘገምተኝነት ወይም መዘግየት ሊከሰትበት ይችላል። ለተለያዩ ኢንፌክሽኖች በተደጋጋሚ ሊጠቃ ይችላል። የተለያዩ የህፃናት የካንሰር ህመም አይነቶች ሊከሰትበት ይችላል። እነዚህ በህፃናት ላይ የሚታዩ ችግሮች ናቸው። ማገዶን በኤሌክትሪክ ኃይል ብንተካው እነዚህ ሁሉ ጉዳቶች ከማህበረሰቡ በእጅጉ ይቀንሳሉ ማለት ነው። በአዋቂዎች ላይ የሚከሰቱ የሳምባ ካንሰር፣ እንደዚሁም ደግሞ የተለያዩ የሳምባ ችግሮች፣ ስትሮክ እና ሌሎች የነርቭ ህመም አይነቶች፣ አስሚያል የምንጠራው በአማርኛ የልብ ህመም ችግር፣ እነዚህ ሁሉ በእጅጉ ሊቀንሱ ይችላሉ ማለት ነው። Oh, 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 oh
ከእምነት ወደ ፍቅር የተሻገረው ተስፈኛ ተጓዥ ከተዝታው ያዘመ ከህልሙ እንደተቆራኘ ነገለሚያዝ ፍቱን ያየመገስገስ ቀጥሏል። ያገሩን በረከት ቁስል ተስፋ መዳረሻ በልቧ ኑሮ መትመሙን ቀጥሏል። በመኪናው መስኮት የሚታየው መሬት በብጥስጣሽ እርሻ የተሞላ ነው። ከታመታት ወዲህ ያንድ ገበሬ ዞታ ከግማሽ ሄክታር በታች ሆኗል። የጅ መዳፍ በመታከል መሬት የሰባት የስምንት ሰው ጉሮሮ ለመሸፈን ከተፈጥሮ ጋር የሚታገሉ ብርቶች ይታያሉ። ሰውነታቸው ላይ ራፊ ጨርቅ ጣል አድርገው ለተስፋ ለህይወት ለእምነት ለነገ ለፍቅር ዋጋ ይከፍላሉ። የሰማዩን ጸጋ ተጠብቀው መሬት ይጭራሉ። ዝናቡ ሞቅ ያለ ጊዜ በጸጋ ይከብራሉ። ሰማዩ አፉን ሲለጉም ደግሞ ደረቅ ጉልበታቸውን ታቅፈው ያድራሉ። በደጃቸው የሚንፎለፎለውን ወንዝ የሚነካው የለም። ቢፈልጉም አቅሙና ውቀቱ አይመችም። ኢትዮጵያ ካሏት ወንዞች ለሀገሬው የገበሩት እጅግ ጥቂት ናቸው። እነሱም በበቂ ሁኔታ ጥቅም ላይ ያሏሉ። በትንሹም ቢሆን ለመስኖ ልማት ይዋሉት ወንዞች ሀገሬውን ጠቅመዋል። በአመት ሁለቴም ሶስቴም እንዲያመር ትረርተዋል። ይህን ድል ማግኘት የቻለ ገበሬ ለራሱም ለቤተሰቡም ምቹ ዓለም መፍጠር ይችላል። ይህንን ድል ሌሎችም ገበሬዎች ማግኘት ቢችሉ በአጠቃላይ ሀገራዊ ምርት ላይ የጥራት የብዛት የአይነት ልዩነት መፍጠር ያስችላል። በዚህ የኢኮኖሚ ሰንሰለት ውስጥ ራሱን ጨምሮ ወደ ተሻለ ህይወት የሚንደረደረው ዜጋ የትየለሌ ይሆናል። ለውጭ ምንዛሪም የሚኖረው አስተዋጽኦ በቀላሉ የሚታይ አይደለም። ደጃፉ ላይ የመስኖ ውሃ የደረሰው ይህ ገበሬ አብነት መሆን ይችላል። ቆጋ ግድብ ሳይገደብ ያው ዝም ብለን እንግዲህ ይካቲት የተኛነ በሰኔ የነበረ ቃችን እናነሳለን። ዛሬ ግን ያው በአመት አንድ ጊዜ የምንጠቀምበትን ከአመት ሁለት ጊዜ ሲሆን ሁለት ቃዳው አራት ቃዳ ሆነ ማለት ነው። ግላላ እንዳለ ደስታ ነው። አሁን ይሄ ንፋሱ ራሱ ደስ ነው የሚለው። ገጠሩ ከተማ የሆነ በሚሄድበት ሰዓት የተማሩ ልጆች ስራጣ አይሆኑም ነበር። ለሰው ልጅ ውሃ መብራት መንገድ ሆኖ ይሆቱ። የገጠር ልጅና የከተማ ልጅ ልዩነት አለ። ዝቅተኛ ያደረጋቸው እንደነው ቀን ያጠኑትን ማታ ቢከልሱ አንድያቸውን ተመራማሪ ሆኑና ብዙ ነገር ይሰሩ ነበር። ለምንድነው መብራት አለ መኖሩ ጥናት አያጠኑም። ደግሞ በትርፍ ሰዓት ደግሞ ከብት ማገት አለ። ምን አለ ቀን ማታም ያጠኑ ደና ነበር። አሁን ቀን እንዳያጠኑ ደግሞ እናት አባትን በትርፍ ሰዓት ለመርዳት መብራት ቢኖር ዳቦም ቢጋግር ጠጉርም ቢያስተካክል ብዙ ነገሮች መብራትማ ዋናው መሰረቱ መብራት ነው። ደግሞ ይሄ አባይ ማለት እኮ የራሱ ነው የወጣቱ። እኛስ ወይም ኩል እድሜ ያድርሰናል። ለአባይ ማይቆም በገንዘብም ጉልበትም ደግሞ ሚል ከሆነ ጽበበኛውን በጽበኛ ደግሞ ወይም አናስገድብ የሚረብሽ ካለም ይዘምታል። ምንም ችግር የለበትም። ወጣት አባይ ህልውናችን ነው። በአባይ ዋዛና ፈዛዛ የለም። አባይን እናስጨርሳለን፣ እንገድባለን።